ባህል ካለማወቅ የተነሳ ልጆቻቸው ይነጠቃሉ። ከዚህ የተነሳ ብዙ ቤተሰቦች ላይ የስነ ልቦና ችግር ገጥሟቸዋል። ብዙ ወቶቻችን በካምፕ ይሰቃያሉ። የሚያጽናናቸው የለም፣ አይዟችሁ የሚላቸው የለም። እኛው ስበሳችን እንደ እህት ተቀራርበን ደስታና መከራ አብረን ለመጋራት አይዞሽ አይዞሽ በቃ የፍቅራችንን ለመግለጽ ነውና በጣም እናመሰግናለን። እዚህ ጋር በታሪክ ጥሩ ሁኔታ ላይ ነበር አይደል? ከመጥፎ ሁኔታ ከዚህ የተሻለ ሁኔታ ላይ ግን ነበር በታሪክ ማለት ነው። የአሁኑ ጀነሬሽን ባያውቀው የድሮ ጀነሬሽን አለ በታሪክ አለ። እና ያንን እነዛን በዛን ጊዜ ጥሩ ሁኔታ ላይ የነበሩትን ሴቶች ጥሩ ሁኔታ እንዲሆን ያደረጋቸው ጸባያቸው፣ ስራቸው፣ ስነ ስርዓታቸው፣ አስተሳሰባቸው፣ ባህላቸው ምን ምክንያቱም አብዛኞቹ ነገሮች ተብሏል። ማህበሩ ይሰራል፣ ማህበሩ ወዴት ይሄዳል በሚል ነው። እንግዲህ እኔ የተወሰነ ጊዜ ነው ከአሁን በኋላ የሚቀረኝ በዚህ በኮሚኒቲው ሊቀመንበርነት ለመቆየት። ግን ባለሁበት ጊዜ ሁሉ እንደ ሴትነት አባል በመሆን አባል ነኝ ድሮ ግን ይህን ነገር በማጠናከር እንደ ኮሚኒቲው ደግሞ ኮሚኒቲው ሊያደርግ የሚችለውን ነገር ሁሉ ቃል ለመግባት ወዳል። ችግር እናት ከሆዱስ ጀምሮ ልጆች ተወልደው እያደጉ ብሄዱበት ሰዓት በልጅነታቸው ሰዓት የሚያጠማቸው አስተዳደጋቸው፣ ከዛ በኋላ በወጣትነታቸው፣ እንደገና በላይፋቸው እንዳለ በጠቅላላ ላይፍ ማለት ነው እና ይሄ ነገር በልጅነት የደረሰብን ነገር ከዛ በኋላ አድጓል። ልክ እንደ ጥላ ሆኖ አእምሯችን ተቀምጦ እንደ ዲፕሬሽን፣ እንደ ፍርሃት ብዙ ነገር ሆኖ ብዙ ነገር ሊያደርስ ይችላል እና በቀላሉ ሊፈታ የሚችል ነገር ሊሆን ይችላል እና የእውነት ነው። በየካምፑ በየራሳችን እዚህም ውስጥ ያለን ብዙ ሴቶች እንደዛ ህመም ላይ እንደወደቁ ሳያውቁት ግን ህመም ላይ የወደቁ ብዙዎች አሉ እና የእውነትም የቋንቋ ችግር አለ፣ ብዙ ነገር አለ እና የምመክረው ነገር እንደዚህ አይነት ችግር በሚያጋጥማቸው ጊዜ አብዛኛውን ጊዜ ከጓደኞቻቸው ጋር በግልጽ መመካከር ጥሩ ነው። ያላቸውን ችግር መናገር ጥሩ ነው። ከሰዎች ጋር መመካከር ብዙ ነገሮችን ሊፈታ ይችላል። ባለሙያ ድረስ እንኳን መድረስ ባይችሉ ማለት ነው እና ለብቻ ቤት ውስጥ ለብቻ በር ዘግቶ መቀመጥ ብዙ አደጋ ላይ ሊያደርስ ይችላል። ትንሿ ነጥብ ችግር ትልቅ ደረጃ ላይ ሊደርስ ስለሚችል በጥንቃቄ ትንሽ ችግር ባይኖራችን ላይ እንቅልፍ እየነሳን ምግብ ምናምን ይሄ በጣም አይሶሌትድ የመሆን የዲፕሬሽን ሲምፕቶሞች የእንቅልፍ ችግር፣ የምግብ ችግር፣ የፍርሃት ስሜት፣ የኮንፊደንስ ማጣት እንደዚህ አይነት ነገሮች በሚያጋጥሙ ጊዜ ትልቅ ደረጃ ከመድረሱ በፊት ከሰዎች ጋር መነጋገር ብዙ መፍትሄ ሊያመጣ ይችላል። ድጋሚ እንኳን ሁላችሁም በሰላም መጣችሁ። እንደምታውቁት ሰላም የኢትዮጵያ ሴቶች ማህበር በኖርዌይ ከተቋቋመ 4 ዓመቱ ነው። በአራት ዓመት ውስጥ ቀደሙ አመራር በጣም ብዙ ስራ ሰርተዋል። የተለያዩ ኮርሶችን አዘጋጅተዋል። እህቶቻችንን ይጠቅማሉ በሚሉ በተለያየ አቅምና ጊዜ በፈቀደላቸው ልክ ያው ህብረተሰቡን ሲያገለግሉ ቆይተዋል። ለማድረግ ያለን አማራጭ መጀመሪያ ሴቶች ማግኘት አለብን፣ እህቶች ማግኘት አለብን። ይህን አላማ የሚስማሙ በዚህ ማህበር ውስጥ መቀጠል የሚፈልጉ ወይም የዚህን አላማ ምንነት ሊረዱ የሚችሉ ሰዎች ያስፈልጉናል። በዚህ ላይ በጣም በርካታ እህቶቻችን ብዙ ወላጆች ከባህል ካለማወቅ የተነሳ ልጆቻቸው ይነጠቃሉ። ከዚህ የተነሳ ብዙ ቤተሰቦች ላይ የስነ ልቦና ችግር ገጥሟቸዋል። ብዙ እህቶቻችን በካምፕ ይሰቃያሉ።
የሚያጽናናቸው የለም አይዟችሁ የሚላቸው የለም እኛው ስበሳችን እንደ ህት ተቀራርበን ደስታና መከራ አብረን ለመጋራት አይዞሽ አይዞሽ ለመባባል እንኳን አንተዋወቅም እና ስበሳችን አንተዋወቅም እንፈራራለን ሀገራችን ያለ የፖለቲካ ጦስ ሁሉ ሰው እንዲፈራራ አድርጎታል ማንንም አናምንም ከማንም ጋር አንጠጋም ሁሉን እንፈራለን ይሄ ስራት ነው እና ይሄ ማህበር ከፖለቲካም ሆነ ከሃይማኖት ጉዳይ ማስፈጸሚያ ውጪ የሆነ ሲቪክ ማህበር ነው እና ይሄ ሲቪክ ማህበር እንደ በኖርዌይ ውስጥ እንዴት ሆነን መኖር እንዳለብን እንደገና ደግሞ እንደ ኢትዮጵያውያን ሴቶች እንዴት አድርገን እርስ በርሳችን ደስታንም መከራንም እንደገና እዚህ ማህበራችን በጣም ብዙ ብዙ ውበት ያለው እውቀት ያላቸው እህቶቻችን አሉ ገና ያልመጡ ብዙ እህቶቻችን አሉ እንዴት አድርገን ነው እርስ በርሳችን ያለችንን ጥቂት ነገር የምንከፋፈለው የምንማረው አንዳችን አንዳችንን አይዟችሁ የምንባባለው እና በዚህ ላይ ደግሞ በሰለጠነ ሀገር ኖረን እንዴት ነው እኔ በጣም በዚህ ማህበር ውስጥ ከገባሁ በኋላ በጣም ብዙ ነገር ነው የተማርኩት እና ስብሰባ ተደርጎ ሲሄድ ኢትዮጵያ ከብዙ አመት በፊት ነፃ ወጣ ለብዙ የአፍሪካ ሀገሮች የነፃነት ምሳሌ ናት የምትባል ሀገር በጣም ወደኋላ ቀርተን በርካታ ኢትዮጵያ ለነፃነታቸው የረዳቻቸው በርካታ የአፍሪካ ሀገር ሴቶች ተደራጅተው የሚሰሩት ስራ ቻይናዎች፣ አረቦች፣ ፓኪስታኖች የሚሰሩትን ስራ ሳይ በጣም ነው ውስጤ የሚያዝ ነው እንዴት እኛ ውስጥ እንዴት ይሄ ውበት ጠፋ እንዴት አድርገን ነው የነን መልካም ነገር ከውስጣችን አቀራረብ ማድረግ እንችላለና ለዚህ የሚጨክን ግብረ ኃይል ያስፈልገናል እና በዛ መልክ ነው እናንተ ለመጥራት የተገነነው ከዛ በፊት ግን የቀደሙትን አመራር ብዙ ለሰሩት ስራ እስካሁን ድረስ በመውጣት በመልከም በመውረድ ብዙ አገልግለዋል ይሄን ማህበር ብዙዎቹ ከኦስሎ ውጪ ናቸው ግማሾቹ ከድራመን ከአስከር ከተለያየ ስፍራ እየመጡ ነበር ይሄን ማህበር የሚያገለግሉት ከኦስሎ የተወሰኑቶቻችን አሉ እና ቀላል አይደለም በኮሚቴ መስራት አንዷ ሲመቻት አንዷ ሲመቻትም አንዱ ካልሰራ ሌሎች ላይ ጫና ይበዛል እንዲህ ያደረገ በጣም ምንም ይሁን ምን ሰርተው ማህበሩን አቋቁመው እዚህ ድረስ የደከሙት እህቶቻችን ዛሬ ለእናመሰግናቸው ፈልገን ነበር ምክንያቱም እነሱ በመሰረቱት ስራ ላይ ነው እኛ ዛሬ ተሰበሰብን እና ለዛ ለሰሩት ስራ አድናቆታችንንም አክብሮታችንንም ልንሰጣቸው እንፈልጋለን እኛም ደግሞ ነገ ደግሞ የራሳችን ተራ ደርሶ ደግሞ እኛም ደግሞ ስንሄድ በባህላችንም ይሄ መመሰጋገን እንዲዳብር እርስ በርሱል ጊዜ ለወቀሳ ነው ምንትንም እናረገው መመሰጋገንን ባህል እንድናረገው ከዚህ የተነሳ እነሱንም ጠርተናቸው ነበር በተለያየ ምክንያት ዛሬ ሊገኙልን አልቻሉም ከመሃላቸውና ቀድሞ አመራር ውስጥ ከነበሩት ውስጥ እህታችን ሙና በመሃከላችን በመገኘቷ በጣም ደስ ብሎናል ጥሪያችንን አክብረሽ ስለመጣሽ በጣም ደስ ብሎናል የቀድሞ አመራር ለሁሉም ማድረግ አልቻልንም በእነሱ ስም እህታችን ሙና ይሄንን ምስጋና ለሁሉም እንድታደርስልን እና ለሰራችሁት ስራ ላደረጋችሁት ነገር ይሄ የሚመጥን ባይሆንም በቃ የፍቅራችንን ለመግለጽ ነውና በጣም እናመሰግናለን እዚህ ጋር ዛሬ ዓለማችን በከፍተኛ ደረጃ መናወጥ አለባት በሚሊየን የሚቆጠሩ ስደተኞች ከአንዱ ሀገር ወደ አንዱ ሀገር ይሰደዳሉ ብዙ ስደተኞች ባህር ውስጥ ያልቃሉ ብዙ ሀገሮች ውስጥ ጦርነት አለ ይሄ በሆነ ጊዜ ሁሉ ሴቶች እርቅን ሰላምን ህብረትን ፍቅርን ለማምጣት በጣም ትልቅ ሚና ሊጫወቱ ይችላሉ በሚል የዓለም ፖለቲከኞች እዚህ ውሳኔ ላይ ደርሰዋል እና በተቻለ መጠን ሴቶችን እንዴት አድርገን ወደዚህ ነገር እናመጣው ኢንካሬጅ እናደርገው ያሉ ወንዶች እየመከሩ ናቸው እንዴት እናደርጋለን ብለው እኛ በተለይ ልጆች የወለድን እናቶች ከማንም የበለጠ የሰው ልጅ እንዴት ነው ሰውን ያህል አምጠን ስለወለድን የሰው ልጅ ክብርነት ከማንም በላይ ይገባናል እና የሰው ልጅ ሲጎዳ ናቹራሊ እሩሮች ነን እና ሁልጊዜ ጦርነት ቢኖር አንፈልግም ችግር ቢኖር አንፈልግም ጸብ ቢኖር አንፈልግም
ወላጆች ልጆች ቤት ሲጣሉ እናቶች ነን ቶሎ እናስታርቀው ጎረቤት ሲጣላ ናቹራሊ ይሄ ባህሪ አለብንና ከዚህ የተነሳ እንዴት አድርገን ነው በሀገራችንም ጉዳይ እንዴት አድርገን ነው ለሀገራችን ሰላም መልካም በጎ የሆነ ነገር ማድረግ የምንችለው እና ይሄንን በሚመለከት አንዱ ሁለተኛው አንቀጽ ነው አንቀጽ 3 ማህበሩ ከሌሎች ድርጅቶች እና ተቋማት ጋር ስላለው ግንኙነት እና ማህበሩ ከኢትዮጵያ ማህበር በኖርዌይ የተጠበቀ የመተባበር ግንኙነት የሚኖረው ሲሆን መንግስታዊና መንግስታዊ ካልሆኑ ኖርዌጂያን ድርጅቶች ጋር እንዳስፈላጊነቱ ይገናኛል ይተባበራል ይላል። በጣም ደስ የሚለው በታሪክ ለመጀመሪያ ጊዜ በኖርዌይ የኢትዮጵያውያን ማህበር ውስጥ ሴት ስትመረጥ ለመጀመሪያ ጊዜ ነው እና አታችን የማህበሩ ሊቀመንበር ወይዘሮ ዙፋን ማከራችን አለ እና ወይዘሮ ዙፋን በኋላ ንግግር ታደርግልናለች እና አንዱ የማህበራችን መተዳደሪያ ደንብ ከኢትዮጵያ ማህበር ጋር አብሮ ይሰራል። አንድ ነገር ቢገጥመን አግዙ ነው ማለት እንችላለን። እነሱም አንድ ነገር ያስፈልጋቸው አግዙ። እኛ ሴቶች በጾታችን ደረጃ እንጂ ብዙዎቻችን የኢትዮጵያ ማህበር በኖርዌይ አባሎች ነን። ያንን እንደ ኢትዮጵያዊነታችን ማለት ነው። ይሄ ግን በሴትነታችን ደግሞ የሚደርስብን ድርብ ችግር አለ። አንደኛ ኢንቫንደር በመሆናችን የውጭ ሀገር ሰዎች በመሆናችን አገር ውስጥ ኢንትግሬት አድርጎ ለመግባት ስራ ለመያዝ ለመማር በብዙ ነገር እናልፋለን። ሁለተኛ ሴት በመሆናችን ምንም ሰለጠነ ቢባል እስቲል ሴቶች ላይ አለ መቼም ተጽዕኖ እና እነዚህ ነገሮች እንዴት እናደርጋለን በሚል ማለት ነውና ከማህበሩ ጋራ ተባብረን እንሰራለን ይላል አንቀሱ። የሰላም የሴቶች ማህበር ሊቀመንበር ወይዘሮ ስማሰሪያን ስን ከሁላ ጉድን የማህበሩ አላማ ተቀላቅለናል። ግን አንዳንድ ጥያቄዎች ስላሉ ነው በአጭሩ ለተመልካቾቻችን ሰላም የሴቶች ማህበር አላማ ምንድን አጠራርኩ። አዎ ቀደም ብዬ እንደነገርኩት እንግዲህ በኖርዌይ ያሉ ኢትዮጵያውያን ሴቶችን ማደራጀት ኢትዮጵያውያን ከሀገር ቤት የሚመጡ ወደ ሀገሪቱ በኖርዌይ ውስጥ ገብተው እንዴት አገልግለው ከህብረተሰቡ ጋር ተቀላቅለው መኖር የሚችሉበት ሁኔታዎች ማመቻቸት፣ የተለያዩ ኮርሶችን መስጠት፣ በተለያየ ችግር ላይ ያሉ ህቶቻችንን መርዳት በሀሳብም በተለያየ ነገር ይህንን የምናደርገው ማህበራት አባላትን በማደራጀት እና በማሰባሰብ ስለሆነ አሁን ማህበሩ ገና አዲስ ነው። እኛ አዲስ አመራር ነን፣ በቅርቡ ነው የተረከብነው እና ማህበሩ እንደገና እንደ አዲስ ለማንሳት እየሰራ ነው ያለነው እና አሁን በመጀመሪያው ፕሮጀክታችን ማህበሩን በማጠናከር እና አባላትን በማሰባሰብ ስራ ላይ ነው። ከዛ በኋላ ግን በጠቅላላ የማህበሩ አባላት ቀደም ሲል ያው መተዳደሪያ ደንቡን እንዳነበብኩት በዛ ላይ እንሰራለን። ከዛ ውጪ የማህበሩ አባላት ሌላ ተጨማሪ ስራ መስራት አለብን እንደዚህ እናደርግ ብለው ሲሉ እነሱ በሚያቀርቡት ሐሳብ ተጨማሪ ስራዎችን እንሰራለን ማለት ነው። ለጊዜው ግን አሁን በጣም እናተኩሮ ማህበሩን በማጠናከርና በማደራጀት ስራ ላይ ነው። ማህበሩን በማስፋት ረገድ ለምሳሌ በኖርዌይ ወደ 8500 ኢትዮጵያውያን አሉ ይባላል። ከዛ ውስጥ ደግሞ 50% ሴቶች እንደሆኑ ይገልጻል። እነዛን ሴቶች በተለያየ ቦታ ላይ ያሉት እንደምናውቀው በካምፕስ ብዙ ሴቶች አሉ፣ በተለያየ ችግር ላይ ያሉ ሴቶች አሉ፣ ህፃናት ልጆቻቸውን እየተቀሙ ያሉ ሴቶች አሉ እና የተለያየ በጣም ብዙ ችግሮች አሉ እና ያንን ነገር እንዴት ነው ወደ ህዝቡ የምታዳረሱት እና ያንን አባላቱን ለማስፋት እነዚህ 2500 ሴቶች በሰላም የሴቶች ማህበር ተጠቃሚ እንዲሆኑ የምታደርጉት ጥረት ምን ያህል ነው? አዎ ቀደም እየነገርኩት ይህን ስራ ለመስራት የሰው ኃይል አስፈልጋል። ምክንያቱም ማህበሩ ተመራጮች ይህ ድርጅት የነፃ አገልግሎት ድርጅት ነው እና ሁላችንም የምንሰራው በትርፍ ጊዜያችን ነው ማለት ሁሉም ሰው ትዳር፣ ስራ፣ ትምህርት እንደዚህ ያለው ከዛች በተረፈ ጊዜ ነው ለዚህ ጉልበቱ የሚያደርገው እና በጥቂት የአመራር አባላት ብቻ ሊሰራ አይችልም። በርካታ እህቶቻችን አቅማቸውን እንዲሰበስቡ እንፈልጋለን። ምክንያቱም ይህን ሁሉ ችግር ለመድረስ በርካታ እጆች ያስፈልጉናል። ለዚህ ነው መጀመሪያ የማደራጀት ስራው ላይ በጣም መስራት አለብን ብለን ወደ ሌሎች ጋር ለመድረስ ትራንስፖርት ብዙ ነገር ያስፈልገናል። በየፍላገሩ መዞር ያስፈልጋል። ሰዎችን ማሰባሰብ ያስፈልጋል። ይህን ሁሉ ለማድረግ ግን መጀመሪያ አቅም መገንባት ስራ ላይ ያለ እንዴት አድርገን እህቶች ከዚህ ውስጥ ፈቃደኛ የሆኑ የለም። እኔ በበኩሌ
እናቶችን በማስተማር አገለግላለሁ የለም ልጆችን በዚህ ህብረተሰብ ውስጥ እንዴት አርጎ ኢንትግሬት እንዲያረጉ አረጋለሁ የለም እኔ በየካምፑ ያሉትን ሴቶች ማጽናናት እችላለሁ እንዲህ ላለው የሚሉትን ሴቶች መጀመሪያ ማግኘት መቻል አለብን ሌሎች አቅም ያላቸው ይሄን ነገር ለማድረግ የሚችሉ ሴቶች ይሄንን ካጠናከርን በኋላ ነው መዘርጋት የምንችለው ነገር ግን አሁን ማህበሩ እንዳለ የማስተዋወቁና ማህበሩን የማጠናከር ስራ ላይ ነው ሌላው በመናልባት ይህን ፕሮግራም ለሚከታተሉ ሰዎች ቤታቸው ሆነው ይህንን ማህበር ጆይን ማድረግ የሚፈልጉ ይኖራሉ እና እንዴት የምታስተላልፍ ወይም ወደዚህ ነገር ልትጋብዥ የምትችበት እድል ስላለ መናገር ፈልጋለሁ። አዎ፣ በኖርዌይ ለምትገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን እህቶቻችን ማለት የምፈልገው ይሄ ማህበር የትኛውንም ፖለቲካ ድርጅት የትኛውንም ሃይማኖት ድርጅት አላማ የማስፈጸም አላማ የለው። ይሄ እንደማንኛውም ሲቪክ ድርጅት በኢትዮጵያዊነትና ሴት መሆን ብቻ ነው ለማህበሩ መደራጀት የሚያስፈልገው። ሁለተኛ ብዙ ጊዜ መደራጀትን እንደ ኢትዮጵያውያን የሚፈራ የለም። እኔ አሁን እንዳየሁት በርካታ ሀገሮች እዚህ ሀገር በርካታ ስደተኞች አሉ። ብዙ ነገር ተደራጅተው ሰርተዋል። እኛ ግን እንዴት ነው ድርብ ያብር አንበሳ ያስር ይባላል። እዚህ ሀገር ያለውን መብታችንንም ለማስከበር ወገኖቻችንንም ለማገዝ ካልተጠጋጋን አይሆንምና ውጪ ያሉ እህቶች እንዳይፈሩ መተው ደግሞ አይተው ካልተመቻቸው ካልተስማማቸው ጥለውም ወደ ቤት የሚሄድ መብት እንዳላቸው እና መተው እንዲቀምሱ በቅርቡ አጠቃላይ በርካታ ሴቶችን የሚያካፍል ልጆች የሚወሰድባቸው ልጆችን ለመከላከል እንዴት እናረጋለን የተወሰዱባቸው ልጆች በጋራ እንኳን ጠበቃ ገዝተን እንኳን የነሱን መብት ለማስከበር ገንዘብ ያስፈልገናል አቅም ያስፈልገናል እና እህቶች ወደዚህ መጥተው ችግራቸውንም ለመንገር አብሮንም ለመቆም መጀመሪያ መተዋወቅ አለብን ከእህቶች ጋር መምጣት አለባቸው እኛንም ይወቁን እነሱንም እንወቃቸው እና ከዛ በኋላ ተያይዘን መስራት እንችላለን እና ይምጡ በቅርቡ ሚዲያም ወረቀት ማነው ማስታወቂያን በትናለን በመናደርጋቸው ኮንፈረንሶችና ሴሚናሮች የልጅ ጠባቂዎች አሉ ስለዚህ ልጆች አለን ልጆች የሚጠብቅ የለብንም እንዳይሉ እንዳይሰጉ እነሱ እናረጋለን እና በህብረተሰብ ውስጥ እንዴት አድርገን ኢንትግሬት ማድረግ እንዳለብን እንዴት አድርገን ኢትዮጵያውያን እርስ በርስ መረዳዳት እንዳለብን እንደ ሴት የሴት መከራ ብዙ ነው የሴት ገመና ብዙ ነው ለብዙ ሰዎችም ማናሳየውና እነዚህ ነገሮች እንዴት አድርገን እየተረዳዳን አሁን እናሳልፋለን ብለን ለመስራት ስለምንፈልግ ሁሉንም በፍቅር እንወንድላቸዋለን። ወዲያ ለምስጋና ማቅረብ ፈልጋለሁ። ወይዘሮ ሰዋሰው ያለው ነው ከንደሞ ጥሪው ሰርተን ለመጣነው ሁሉ በጣም ኃይለኛ ምስጋና ይድረስ። እንኳን ተሰብስባችሁ ሰበኪን ቤ የአካባቢውን ስራ አደረሰን በደህና። ያው እንደምናውቀው ሰበኪን ቤ የዴሞክራሲ የሰብአዊነት የነጻነት የኖርዌጃኖቹ ማለት ነው በህገ መንግስት የሚተዳደር ህብረተሰብ የሚከበርበት ነው። ህገ መንግስታቸው በስራ ላይ ያወሩ ይሄ ህገ መንግስት ሁሉም ሰው እኩል አድርጎ የሚያይ የሁሉም መብት በኩል ደረጃ የሚጠበቅበት ነው። እኛ ደግሞ እዚህ ህብረተሰብ ውስጥ የዛ ህብረተሰብ ክፍል ነን። እሺ፣ ኢትዮጵያውያኑ ጋር ስንገናኝ ሰባት ስብሰባ ላይ መናገር አይፈቀድም። እኔ ኖርዌጃኑ ስብሰባ ብዙ ቦታ ተገኝቻለሁ። እያንዳንዷ ሴት አምጥቦ በተለይ ስቡቱ ማብረሽኝ ነበር። እያንዳንዷ ሰው ያላትን ሀሳብ ተናግራ ስትጨርስ ነው ስብሰባ አለቀ የሚባለው እንጂ ጊዜ የለንም ተብሎ አይቋረጥም ስብሰባ። ይህ ትልቁ ተመክሯችን ሊሆን ይገባል። ከሰበንቲና የመጀመሪያው ሲሆን ሊሆን ይሄ ነው። ሁለተኛ ሴቶች በሚመለከት ሴቶች ሲደራጁ እራሳቸው ብቻ አይደለም እና ኢትዮጵያውያን ሴቶች ነን ብቻ ብለው አይደለም። ሴት የቤተሰብ አላፊ ናት፣ በዶሜስቲክ ሌብል ማለት ነው። ልጆች የምትጠብቅ ባልየ ሁሉ የምትጠብቅ ናት አይደል? ኦምሶ ሊቪቨር ነች፣ አሳዳጊ ናት፣ መካሪ ነች። ስለዚህ ያው ቅድም እንደተባለው ምሰሶነቷ
ቤተሰብ ይሄ የህብረተሰብ መሰረት የሆነው ማለት ነው ቤሲክ የሆነው ዩኒት የሚባለው የምትጠብቅ ነች ሴቶች ያልተጠበቁበት እና ያልተከበሩበት ቦታ ልጆችም ተከብረዋል ማለት አይቻል ስለዚህ እንደው ከዚህ በፊትም ተብሏል ይሄ ነገር ሴቶችን የማያከብር ህብረተሰብ አስቀድሞ ገና ፊውቸሩን በመስኮታው ትጥሏል ማለት ነው የለም ፊውቸር ማለት በዛ ምክንያት ያው ይሄ ድርጅት ሰልፈናል እስካሁን ሁላችንም ያው መንከር አለበት ግን እንደምንም ተነስቷል አሁን ሁላችንም ግን ተሳትፏችን ያለምንም እንትን ኃይለኛ መሆን እንዳለበት ነው እኔ የሚገባኝ ያው ሌላ ደግሞ ያው ተብሏል ቅድም ባይጭሩ ግን እኔም አይቻለሁ ሌላ ማገር ሴቶች ምን ያህል እንደሚደራጁ እዛ ቤተ መንግስት ድረስ ሄደው ድሮጊንግዋን ቤታቸው ጋብዘው የሀገራቸውን ኬክ አብልተዋል እኛ የሀገራችን ድፎ ማናበላበት ምንም ምክንያት የለም ማለት ቪዥናችን ከፍ አድርገን ማድረግና ማሰብ የምንችል ከሆነ እሷ ድሮጊንግዋን ትመጣለች ስለዚህ ሞክሬ ነበር ለእኔ ማንም ሰው አልገባኝም ዞዚህ ይዞ ያሉኝ አሁን ድጋሚ ሞክራለን ምክንያቱም እሷ በዛ ባደገችበት በነበረችበት አካባቢ ዳትማች ለሴቶች ብዙ ሬስፔክት አይሰጥም ነበር አንድ ቢሮ ለማግኘት ለራሷ አዜድሮኒ ኮሞኮዳ ለብዙ ጊዜ ማመለጫ በኩልት ቤት ፈቀደጋ እንዲህ ብላ ተናግራለች በአደባባይ ይህ ለምንድን ነው ሴቶቹን ለማበረታታት ነው ስለዚህ አሁን እኛ ግን ቪዥናችን ከፍ ጥሩ ነው እና ሌሎቹ እነዚህ ጊዜ ቫንፕሮሮጋንዛሶች በቅርብ ጊዜ ያየሁት ከሲሪያ ስደተኞች ሲመጡ እየወጡ የተቀበሏቸውን እዚህ ሀገር ነዋሪ የሆኑ የውጭ ሀገሮቹ ወይም የሱሪያ የሲሪያ ተወላጆች እንዴት አድርገው እንደተቀበሏቸው መስተንግዶ እዛ ሰልፍ ላይ ሜዳ ላይ ሊያድሩ ሲሉ ምግብ እያመጡ ማደሪያ እያስተካከሉ እኛ ምን ሆነን እንደሆነ ያን ጊዜ 700 ስደተኛ ሜዳ ላይ ወድቋል ሲባል በኬዋሩ በትሪኩ እንደዚህ እያመፍናቸዋል ስሌል የነበረው ይሄ ስላልተደራጀ ነው እንጂ ቤታቸው ጋር ማልቀሳችን አይቀርም። ትራስ ሲነካው ማታ ጭንቅላታችን ትራስ ሲነካው ማልቀሳችን አይቀርም። ግን የደረጀን ነገር የለም አይሆንም ብሎ አንድ ሰው ደግሞ ብቻውን ሲሆን እኔ ምን መስራት እችላለሁ ነው የሚለው። ብዙ ግን ስንሆን ተባብረን መስራት እንችላለን የሚል ሞራልና ጥንካሬ ይሰጠናል። ይሄ በዚህ ሆኖ ሳለ የመጨረሻው ነጥብ ነው አሁን የምናገረው ስላረዘምኩት ይቅርታ አድርጉልኝ። የመጨረሻው ነጥብ እኔ አንድ የሆነ ፕሮጀክት ጀምሬያለሁ። ይህ ፕሮጀክት እስከዛሬ ድረስ በሴቶች ትግል ውስጥ እየተካሄደው ተጨቆነን ድርጭቁነን ምን ያህል ነን በቃ ማለት ድካማችን ነበር ስፍናችን ወይ ብሶታችን በብዛት ኔጋቲቭ ሳይዳችንና አሁን ያለንበት የከፋ ሁኔታ ምን አይነት እንደሆነ በሚል ነው እስካሁን የተካሄደው። ካሁን ወዲያ ግን እኔ አርቲስት የጀመርኩት ፕሮጀክት ምን አይነት ነው? ጥሩ መጥፎ ሁኔታ ላይ ነን አሁን ያለ ነው። ኦኬ ጉድ። በት አት ዋን ታይም ከዚህ በፊት በታሪክ ጥሩ ሁኔታ ላይ ነበር አይደል? ከመጥፎ ሁኔታ ከዚህ የተሻለ ሁኔታ ላይ ግን ነበር በታሪክ ማለት ነው። የአሁኑ ጀነሬሽን ባያውቀው የድሮ ጀነሬሽን አለ በታሪክ አለ እና ያንን እነዛን በዛን ጊዜ ጥሩ ሁኔታ ላይ የነበሩትን ሴቶች ጥሩ ሁኔታ እንዲሆን ያደረጋቸው ጸባያቸው፣ ስራቸው፣ ስነ ስርዓታቸው፣ አስተሳሰባቸው፣ ባህላቸው ምንድን የምትለዋን ፈልገን የማግኘት ግን ያትስ በበኩሌ ፈልጌ የማግኘት ፕሮጀክት ጀምሬያለሁ። በዛ ላይ ሁላችሁም በሀሳብ ጥያቄ ስጠይቃችሁ እምቢ አትበሉ፣ ተባበሩ። ግን ይሄ በአንድ ቀን የሚያልቅ ፕሮጀክት አይደለም። በቀስ በቀስ እየተባለ እየተፈለገ ነው። እና ኢትዮጵያዊ ሴት ምንድን ነው ጊፍታችን? ኢትዮጵያዊ ሴቶች ሆነ አንድ ጸጋ አለን። ይሄ ነው መገምተው እያንዳንዳችን ከእግዚአብሔር የተሰጠ የተፈጥሮ ኢትዮጵያዊ የሚያልቅ ሰው ገድላ ምናምን ነገሰች። ግን እንደው አንዳንድ ነገሮች ማለት ያስፈልጋል። ስላመንኩበት ነው። በመጀመሪያ ደረጃ እህቶቼን በአጠቃላይ ላመሰግን እወዳለሁ። ይሄ እንግዲህ ትልቅ መስዋዕትነት ነው። አንድ ነገር ከጠፋ በኋላ ማቋቋም ይከብዳል። ከመጥፋቱ በፊት ግን ማዳን ትልቅ ነገር ነው እና አሁንም በድጋሚ በጣም አመሰግናለሁ በሴትነቴ ማለት ነው። ሌላ ማለት የምፈልገው ነገር ምንድን ነው? እዚህ ለተሰበሰበው ሰው አንድ መልዕክት ማስተላለፍ ነው የምፈልገው። እንግዲህ ይህን የሴት
ማህበር ይወሰድን እንደሆነ ቀደም ሲል ህብረተሰባችን መንግስት በሌለበት መንግስት በየስርቻው ድረስ በማይችልበት ጊዜ የራሱ የሆነ ችግሮቹን የሚፈታበት እንደ እድር እንደ እቁ እንደ ተርቲብ ቡና ተርቲብ እናቶቻችን ቡና ሲጠጡ ዝም ብለው ወሬ አይደለም የሚያወሩ እገሌ ታማለቻሉ ጠይቃል አረ የገሌ ልጅ እንዲሆኑ አላሉ ምን እናድር እና የህብረተሰቡን ችግር ነበር የሚፈቱት ከነሱ አቅም በላይ ሲሆን ደግሞ ለባሎቻቸው ይነግራሉ ባሎቻቸው ደግሞ የአደባባይ ሰው ስለሆኑ ያንን ነገር ይፈቱታል ስለዚህ በዛ ማህበረሰብ እምነት ነበራቸው ማለት ነው እምነቱ ስላላቸው ውጤታማ ሆነው ሰክሰስፉል ሆነው ህብረተሰቡን መምራት ችለዋል እና አሁን እኔ ሴቶቹን ማሳሰብ የምፈልገው እኔ ሰላም የሴቶች ማህበር የኔ ማህበር ነው ያስፈልገኛል ብለን እምነታችንን መጣል አለብን መተማመን አለብን በሴቶች ማህበር ላይ የሴቶች ማህበር ችግሬ ሊፈታልኝ ይችላል የሴቶች ማህበር አቅጣጫ ያሳየኝ ይችላል የሴቶች ማህበር ነገሬን ብገልጽለት መፍትሄዎች አሉት ብለን ማመን ይኖርብናል ያኔ ነው ማህበሩ የምናጠናክረው እኛ ከሌለ ማህበሩ እንዲተንጠልጥሎ የሚቀብረጋር ነው የሚሆነው እና ይሄንን ለማለት ነው ምክንያቱም አብዛኞቹ ነገሮች ተብሏል ማህበሩ ይሰራል ማህበሩ ወዴት ይሄዳል በሚል ነው እንግዲህ እኔ የተወሰነ ጊዜ ነው ከአሁን በኋላ የሚቀረኝ በዚህ በኮሚኒቲው ሊቀመንበርነት ለመቆየት ግን ባለሁበት ጊዜ ሁሉ እንደ ሴትነት አባል በመሆን አባል ነኝ ድሮ ግን ይህን ነገር በማጠናከር እንደ ኮሚኒቲው ደግሞ ኮሚኒቲው ሊያደርግ የሚችለውን ነገር ሁሉ ቃል ለመግባት እወዳለሁ አመሰግናለሁ ምክንያቱም እኛ ሴቶች የሴት ችግር ካልገባል ወንዶች የኛ ችግር አይገባቸውም እኛ ብዙ አይነቴ ወንዶች ሊረዱት የማይችሉት ባዮሎጂካል ችግር ሁሉ አለን እኛ ለወንዶች ሊረዱት የማይችሉት ሌሎች ብዙ ነገሮች አሉ እና እንደ ሴት ይህንን ነገር ማጠናከር ስላለበት ነው አናማረ በኖርዌ የኢትዮጵያ ኮሚኒቲ ሊቀመንበር ለሰጡን አስተያየት በጣም እናመሰግናለን። ቀጣይ ጥያቄ የሚኖረኝ ለዶክተር ሱፋን ነው። ከሙያቸው አንፃር በጣም ብዙ ሴቶች የጭንቀት የፐርሽን ተጠቂ ናቸው። ብዙ በሀገራቸው ቋንቋ በሀገራቸው ዶክተር መረዳት የሚችሉ መረዳት ያለባቸው በጣም ብዙ ሴቶች አሉ። እንግዲህ ሰላም የሴቶች ማህበር በዚህ ላይ ምን እንዳስተባለቅም ግን ዶክተር ሱፋን እንደ ጤና ባለሙያነቶ በጣም ብዙ እነዚህ በሪፈርሽ ለሚጠቁ ሰዎች ለተመልካቾቻችን በየካምፑ ላሉ ሴቶች የሚሰጡን አስተያየት አለ። አቴ ሳይኪያትሪ ችግር እናት ከሆድ ውስጥ ጀምሮ ልጆች ተወልደው እያደጉ በሄዱበት ሰዓት በድመታቸው ሰዓት የሚያጠማቸው አስተዳደጋቸው ከዛ በኋላ በወጣትነታቸው እንደገና በላይፋቸው እንዳለ በጠቅላላ ላይፍ ማለት ነው እና ይሄ ነገር በድመት የደረሰብን ነገር ከዛ በኋላ አድጓል ልክ እንደ ጥላ ሆኖ አይምሯችን ውስጥ ተቀምጦ እንደ ዲፕሬሽን እንደ ፍርሃት ብዙ ነገር ሆኖ ብዙ ነገር ሊያደርስ ይችላል እና በቀላሉ ሊፈታ የሚችል ነገር ሊሆን ይችላል እና የእውነት ነው በየካምፑ በየራሳችን እዚህም ውስጥ ያለን ብዙ ሴቶች እንደዛ ህመም ላይ እንደወደቁ ሳቁት ግን ህመም ላይ የወደቁ ብዙዎች አሉ እና የእውነትም የቋንቋ ችግር አለ ብዙ ነገር አለ እና የምመክረው ነገር እንደዚህ አይነት ችግር በሚያጋጥማቸው ጊዜ አብዛኛውን ጊዜ ከጓደኞቻቸው ጋር በግልጽ መመካከር ጥሩ ነው። ያላቸውን ችግር መናገር ጥሩ ነው። ከሰዎች ጋር መመካከር ብዙ ነገሮችን ሊፈታ ይችላል። ባለሙያ አድረስ እንኳን መድረስ ባይችሉ ማለት ነው። እና ለብቻ ቤት ውስጥ ለብቻ በር ዘግቶ መቀመጥ ብዙ አደጋ ላይ ሊያደርስ ይችላል። ትንሿ ነጥብ ችግር ትልቅ ደረጃ ላይ ሊደርስ ስለሚችል በጥንቃቄ ትንሽ ችግር ባይኖራችን ላይ እንቅልፍ እየነሳን ምግብ ምናምን
በጣም አይሶሌትድ የሚሆን የዲፕሬሽን ሲምፕቶሞች የእንቅልፍ ችግር፣ የምግብ ችግር፣ የፍርሃት ስሜት፣ የኮንፊደንስ ማጣት እንደዚህ አይነት ነገሮች በሚያጋጥሙ ጊዜ ትልቅ ደረጃ ከመድረሱ በፊት ከሰዎች ጋር መነጋገር ብዙ መፍትሄ ሊያመጣ ይችላል። ሐኪም ማማከር ደግሞ በጣም ያስፈልጋል። በጣም ሳይብስ በፊት ለማለት ነው። እና ከመባሱ በፊት በትንሹ ተቀጭቶ በቁጥጥር ስር ሊውል ይችላል ማለት ነው። እና ለብቻ መሆን በእኛ ባህል የበለጠ ትልቅ ችግር የሚያደርስ ነገር ስለሆነ ብቸኝነትን የበለጠ ማስወገድ ያስፈልጋል ለማለት ነው። ዜና ክፍሎች በጣም ነው የምናመሰግነው። ሁሉ ጊዜ በኖርዌይ ውስጥ ስለምትሰሩት ነገር በእውነት አንድ ሰው ትልቅ ስራ ብዙ ስራ ሰራ ከሚባል ውስጥ ወንድማችን ሽፈራው በጣም ብዙ ይሰራል። ኖርዌይ ውስጥ የሚደረጉትን ነገሮች፣ ችግሮች፣ ደስታዎች፣ መከራዎች፣ በዓሎች ሁሉ ነገር እየቀረጹ ይሰራሉ። አሁን ደግሞ እህታችን ደግሞ ተጨመረችለት። በጣም ነው ደስ ያለን። ብቻችን ከካምፕ የመጡ ፍቃድ የሌላቸው ብዙ እህቶቻችን አሉ። ለነሱ ጉልበት ሆነን አቅም መሆን የሚገባ ጊዜ ቢኖር ከምን ጊዜውም በላይ አሁን ነው። በተለይ ያው ወደ 800 የሚጠጉ ስደተኞች ከሀገር እንዲወጡ ተብሏል እና እግዚአብሔር ቢረዳ አሁን ከጎናቸው የምንቆምበት ሰዓት ነው እና እጅግ በጣም እናመሰግናለን። ወንድማችን አቶ ሽፈራ ሁሉ ጊዜ በመተባበር ስለምታሳየን ፍቅር እናንተንም እግዚአብሔር ይባርካችሁ። በሰላም የኢትዮጵያ ሴቶች ማህበር ጥራችንን አክብራችሁ መጣችሁ ስለዘገባችሁ እናመሰግናለን። ለብዙ እህቶቻችንም እንደዚሁ በማበረታታት መልእክቱን እንደምታደርሱልን ተስፋ እናደርጋለን።